ኢትዮጵያ ባለፉት 5 ዓመታት በምግብ ራስዋን ለመቻል ያደረገችውን ጥረት አስመልክቶ የተባበሩት መንግስታት ድርጅት ምግብና የእርሻ ድርጅት ፋኦ ለጠቅላይ ሚኒስትር ዶክተር አብይ አህመድ የአግሪኮላ ሽልማትን አበርክቷል። ሽልማቱ በዋናነት ኢትዮጵያ ለያዘችውና አመርቂ ውጤት ካስመዘገበችበት የስንዴ ልማት ሂደት ጋር የተገናኘ ነው ተብሏል። ክብር ጠቅላይ ሚኒስትር ያገኙት ይሄ ዕውቅና በምግብ ራስን ለመቻል ባደረግነው ቁርጠኛ የሆነ ስራ ባሳካናቸው በግብርናው ዘርፍ ባሳካናቸው ውጤቶች ነው ማለት ነው። ከዚያ አኳያ በኢትዮጵያ በጣም በብዙ አስቸጋሪ ሁኔታዎች ውስጥ ሆና ኮቪድ በመጣ ጊዜ ሁሉ መሬት ጦም እንዳያድር በሚል በስንዴ የመስኖ ስንዴ ፕሮግራማችን፣ የሌማት ትሩፋት ፕሮግራማችን እንዲሁም ግብርናችንን ለአየር ንብረት ለውጥ የሚቋቋም እንዲሆን በግሪን ሌጋሲ ፕሮግራም እየተሰራ ያለው ስራ ውጤት ማሳየት ስለጀመረ ነው። ባለፉት 5 ዓመታት ኢትዮጵያ በጣም ብዙ ማሻሻያዎች እያደረገች ያለች ሀገር ናት። በተለይ ደግሞ በሀገር በቀል ኢኮኖሚክ አጀንዳው መሰረት 5 ምሰሶ የሚባሉ ሴክተሮችና ወይም የፎከስ ኤሪያዎች እንዳሉ እንደመሆናቸው መጠን አንደኛው ግብርና ነው። በግብርና ላይ በተለያዩ እንግዲህ ስራዎች ተሰማርቶ በመንግስትም በኩል በጣም ብዙ ኢንቨስትመንቶችም እየወጡበት ብዙ ማሻሻያዎች መጥተዋል። በተለይ በአረንጓዴ አሻራ በኩል ማለት እንችላለን። የሌማት ትሩፋት ስራዎቻችን አሁን ደግሞ ኢትዮጵያ እውቅና ያገኘችበት በዚህ መድረክ ላይ ከስንዴ ልማት ጋር ከምናደርገው ሂደት ጋር ተያይዞ በጣም አመርቂ ውጤቶች እያስገኘ እንደመሆኑ መጠን በዚህ በተባበሩት መንግስታት ደረጃ ያለ ድርጅት ይህንን እውቅና ሰጥቶታል ማለት ነው። ይህንን እውቅና የሰጡበት በእነሱ አባባል ራሱ ጠቅላይ ሚኒስትሩ ላሳዩት ሊደርሽፕ እና ኮሚትመንት በዛ መልኩ እንግዲህ እዚህ የክብር ሽልማቱን ለመቀበል የተለያዩ የተባበሩት መንግስታት ተወካዮች በተገኙበት፣ ኢንተርናሽናል ተወካዮች እና ዲፕሎማቶችም በተገኙበት፣ የፕራይቬት ሴክተር የጣሊያን አገር የሚገኙ ፕራይቬት ሴክተሮችም እንዲሁም በጣሊያን ሀገር የሚኖሩ የኢትዮጵያ ማህበራት በተገኙበት ይህን ሽልማት ተቀብለዋል ማለት ነው። የምግብ ስርዓትን እንደ ሀገር ከፍ ለማድረግና የዜጎችን አኗኗር ለማሻሻል በሚል ኢትዮጵያ የያዘችው የግብርና ልማት ዘርፍ በእያንዳንዱ ምርት ዘርፍ ላይም አመርቂ ውጤት የታየበት ስለመሆኑም ተነግሯል። ባለፉት 5 ዓመታት በግብርናው ዘርፍ በተለያዩ ለምሳሌ በአዝርት ዘርፍ ስንመለከት በጣም ከፍተኛ የሆነ ጭማሪ ለምሳሌ 36% አካባቢ አጠቃላይ አዝርትን ስናይ፣ በስንዴ ስንመለከት ግን ወደ 200% የሚጠጋ ጭማሪ ነው። የአምናን 2015ን ብቻ ስንመለከት የ2016ን በተለይ የመስኖን ስንዴ ስንጨምርበት በጣም ከፍተኛ የሆነ ጭማሪ ነው የሚያሳየው ማለት ነው። በሌሎች በሩዝም በሌሎች ምርቶችም ከፍተኛ የሆነ ጭማሪ አምጥተናል። በሌማት ትሩፋት በእንስሳት ሀብት ልማት ዘርፉም ቢሆን በተለይ ከግብአት አኳያ የነበረውን ችግር ቀርፈን የሰራነው ስራ በጣም በሁሉም ዘርፍ በጣም ትልልቅ ቁጥሮች ጭማሪ ባለፉት 5 ዓመታት ማድረግ ማሳካት ችለናል። በዚህም ምክንያት ነው ማለት ነው እንግዲህ ኢትዮጵያ በአጠቃላይ በምግብ ራስን ለመቻል የምግብ ሉዓላዊነት ብለው ነው እሳቸውም የገለጹት እና በአጠቃላይ የምግብ ስርዓት ትራንስፎርሜሽን ላይ ትልቅ ስራ በመስራቷ ምክንያት ነው ይሄ እውቅና የተሰጠው ማለት ነው። እንደ ሀገር የምግብ ዋስትና ለማረጋገጥና ዘላቂነት እንዲኖረው ለማድረግ እንደ መንግስት ከሚሰራው ስራ ባሻገርም የግሉ ዘርፍ በስፋት እንዲሰማራና የተሻለ ውጤት እንዲመጣም ጥሪ ይቀርቡበታል። ክቡር ጠቅላይ ሚኒስትርም እንግዲህ አንድ ያነሱት የነበረው ነገር የተለያዩ ሴክተሮችም ተወካዮችም እንደመኖራቸው መጠን በተለይ የምንፈልገውን ቀጣዩን ስራዎች ማለት ነው በግብርና በኩል ለማሳካት የምግብ ዋስትናን፣ የምግብ ደህንነትን ለማረጋገጥ የምግብ ሉዓላዊነቱንም ማስገኘት ፍላጎትም ስላለ እሱን ስራ ላይ ተባብረው አስተዋጽኦ እንዲያደርጉ የግሉን ፕራይቬት ሴክተር እንዲሁም የተለያዩ የልማት ድርጅቶችን ጥሪ አቅርበውላቸዋል ማለት ነው። በተለይ አሁን ዓለም ባለው ተፈታታኝ ወቅት ውስጥ ከምግብ ፍላጎቶች እየጨመሩ ነው። የህዝብ ብዛትም በዓለም ደረጃ በጣም እየጨመረ እንደመሆኑ መጠን የተለያዩ ደግሞ የሀገራት ግጭቶች የፉድ ሰፕላይ ቼኑ ላይ የሚያደርጉት ተጽዕኖዎች እንዳሉ ሆኖ እንደነ ኢትዮጵያ አይነት ያሉ በልማት ላይ የተሰማሩ ያሉ ሀገራት
ታዳጊ ሀገራት ለፉድ ሴኩሪቲ ለዓለም ፉድ ሴኩሪቲ ለራሳቸው ብቻ ሳይሆን ብዙ አስተዋጽኦ ሊያደርጉ ይችላሉ። ስለዚህ አሁን ኢትዮጵያ ራሱ በስንዴ ልማት የበለጸገች እንደመሆኑ መጠን ለተለያዩ ሀገራትም የማቀረብ እድሉም ስላለ ይሄንን ስራ ላይ በተለይ ለማሰማራት የተለያዩ ሴክተሮች ላይም ኢንቨስትመንቶችም ያስፈልጋሉ። ስለዚህ ይሄንን በነግግራቸው አጽንኦት ሰርተውታል። የኢትዮጵያ አርሶ አደሮች ቁርጠኛ ስራም ለዚህ ሽልማት ጉልህ ሚና የማበረከቱን የገለጹት የፕላንና ልማት ሚኒስትሩ ዶክተር ፍጹም አሰፋ ሽልማቱን ሁሉም አርሶ አደር ይጋሩታል ብለዋል። ክቡር ጠቅላይ ሚኒስትር በጣም የተለያዩ ኢኒሼቲቮችን በማምጣትና ህዝቡን በማሳተፍ በማነቃነቅ በርካታ ውጤቶችን ማምጣት ይችላል አይደለም። በግብርና ብቻ ሳይሆን በቱሪዝምም ራሱ ያየናቸው ለውጦች አሉ። ስለዚህ መሪዎች እንዲውቅና ሲሰጣቸው የበለጠ ኃይል ይሆናቸዋል ማለት ነው። እንደው ይሄ ቀላል አይደለም። ምክንያቱም ቅድም እንዳልኩ የመሪዎች ኮሚትመንት እጥረት ነው በአገራት ላይ ለውጥ የማምጣትና ያለ ማምጣት ልዩነት ምክንያት ማለት ነው። ሌላኛው ብዥታን ያጠራል። ዜጎች ለዚህ ርዕይ እንዲሰለፉ ዓለም አቀፍ ገለልተኛ የሆኑ አካላት የዚህ አይነት እውቅና ሲሰጡ ለሀገር በሀገሩ ስለተሰራ ስራ በጣም ትልቅ እንደምታ ይኖረዋል። ዜጎችን በዛ ርዕይ ዙሪያ ለማሰባሰብ የራሱ ሚና ይኖረዋል።